تناسل تكبراتشو إبريديو بيت سبوچن نادماچو چلتون إبريديو زيناوچن ناسماچو عالن زيناو من ناسماچو نيابتا ما سفانا تامرو غران يزاري ناسي حسوات كنو لتشاس رامز تامتورت زيناوچن كما سماتاچن بفيت عرستا زيناو ناس قدم عالن يدجن نايدا موتو جيا يغف سرين وچون ناي كولي راموت يتغراو تاك عمون ناي سلطان قب قب يتواقعوا يوتوبر متاسر يميركا جوچن ناي توبيا موت اگر يامار رو ترينينت يرترا انجيش تيميلو نالي روچم وقتا يزينا وچالون زرزرون انهو بمسرا گوجام بدجننا داموت لا ي اگزازو وتادروش بهزب لا يميوسدو تن طقات لمكلاكل فانو يالتطبق اي دفطا طقات كفته كفتنيا وتادراوي دل مقداجتوم تاوقال بسلطان لا يالو اگزاز بامارا كليل كفتهون هگو طورنت لماسفصم يتنقساقس يالو ي اگزازو طور زاري بتمساساي بمسرا گوجام بدجن وردا سر يمتگنيو گوبا كتمال لمزرفنا بنصوحال لا طقات لمفصم يتنقساقس سيون اسقدمو رجاي درساچا اكبابيو فانوچ بوسدو دنگتنيا يشمق وگيات طقات كفتنيا گودات باگزاز وتادروچ لاي مدرساچونا ياسبوتن علماساكاتاچو تاوقال مامشاون كسفرا يوطاو مرجا زارين 27 كن 2015 عام ترت كطواتو 2 ساعات كقنو 10 ساعات تكل درس بزلق بزي وگيا كدجن بقربرقت لاي طق اكبابي سفرو ينبرو يا اگزازو طور بدجن وردا سر يمتگنيو گوبا كتمان زول لمچفچفنا اكبابيو لمزرف بليلوچ كتموچن دادرگو تما ساساي ارمجا لموسد تلكو تسطوت يتنقساقس سيون يغبيانا اكبابي فانوچ يگداو بودن ككامپو منقساقسون بدرساچو مرجا مسرت يسبون سايفصم كمنگر لا بدفطا طقات كفتنيا گودات اندادرسوبت تاوقال ود غبيا كمغباتاچو بفيت يا اگزازو وتادروچ شيكشنگو تبلو بميطراو اكبابي مگنت يالا كتلايا اقطاچا بتكفتباچو دنگتنيا طقات طورنت يگتمو سيون كوتادراي كامپاچو ب 5 كيلو متر رقت لا يلطبقو طقات የደረሰባቸው አገዛዙ ወታደሮች አንዳንዶቹ ውጊያውን እየጣሉ መሳራቸውን እየተወደ ኋላ ወደ ካምፓቸው ሲሸሹ ዘግይተው ከበባ ውስጥ የገቡት እስከ ቀኑ 10 ሰዓት ተኩል ድረስ ለመከላከል መሞከራቸው ታውቋል። ያገዛዙን ወታደሮች በመምራትና የጥቃት ድርጊታቸው እንዲፈጸም ሆዳደር ነጋዴዎችና ያከባቢ ባለስልጣናት አብረው መሰለፋቸው ከአከባቢ ወጣው መረጃ ይገልጻል። የፋኖ አባላት በወሰዱት በዚህ ወታደራዊ ጥቃት ያገዛዙ ወታደሮች ተሸክመውት የነበረውን የቡድን መሳሪያ ጭምር መማረካቸው ታውቋል። ይበንዴ እንዳለ በመስራቅ ጎጃም ዳሞት ሰሞኑን ያገዛዙ ወታደሮች ከፍተኛ ወታደራዊ ሽንፈት የደረሰባቸው ሲሆን ዛሬም ከፋኖ ጋር ገጥመው ተመሳሳይ ጥቃት እንደተፈጸመባቸው ታውቋል። ሰሞኑን ያገዛዙ ወታደሮች በተለያዩ አካባቢዎች ጥቃት ለማድረስ በዳሞትም ለተልኮ ሲንቀሳቀሱ በፋኖ አባላት የደፈጣ ጥቃት የተወሰደባቸው ሲሆን በዚህ በቀል እርምጃ ሳቢያ በሰላማዊ ሰዎች ላይ ጉዳት ማድረሳቸው የተገለጸ ሲሆን ዛሬ ፋኖ በተቀናጀ መንገድ በአገዛዙ ወታደሮች ላይ ጥቃት ሰንዝሮ ውጊያ መካሄዱ ታውቋል። በዳሞትም በሌሎች ግንባሮች እንደተደረገው ሁሉ ከመደምሰስ የተረፉ በርካቶች መማረካቸውን የሚጠቅሱ ምንጮች የአገዛዙ ወታደሮች ለአብያ መድና ጓደኞቹ ስልጣን ሲሉ መሞት እንደሌለባቸው እየተረዱ መምጣታቸውን ከኋላ ይተኩሱብናል ብለው የሚፈራቸው አለቆቻቸው ሳይቀር ውጊያ ሲከፈት አስቀድመው ሸሽተው መሄዳቸውን በመታዘብ ከጊዜ ወደ ጊዜ የምርኮኞች ቁጥር እየጨመረ መምጣቱን የዛሬው የዳሞት ውጊያን መሰረታ አደረጉ መረጃዎች ወጥተዋል። ይበንድ እንዳለ በመከላከያ አዛዦች በኩል በተለይም ፋኖ ከጊዜ ወደ ጊዜ የማረካቸው የመጡ ከባድ መሳሪያዎች ጉዳይ እንዳሳሰባቸውና ፋኖ እነዚህን መሳሪያዎች መጠቀም ከጀመረ የጦርነቱ አቅጣጫ ሊለወጥ ይችላል ሰራዊቱ በፍጥነት እንዳይበተን የሚል ስጋት ውስጥ መውደቃቸውም ታውቋል። በመራዝብ ላይ በመከላከያ ሰራዊቱ እየደረሰ ያለው ጥቃት መጨመርን ተከትሎ ቀደም ሲል በሰራዊቱ ውስጥ የነበረው አማራ ብሔር ተወላጆች በህዝባቸው ላይ የተደረገ ያለውን ጥቃት በመቃወም የፋኖን ቅስቀሳን መቀላቀል ያቸውን ተከትሎ በተለይም ከባድ መሳሪያዎችን የመጠቀም ልምድ ያላቸው ለትግሉ ትልቅ አስተዋጽኦ እንደሚያደርጉም እየተገለጸ ነው። የሳውዲ አረቢያ መንግስት በቅርቡ በኢትዮጵያን ተገንጠያቂዎች ላይ ፈጽሞታል በተባለው የጅምላ ጭፍጨፋ ላይ የአሜሪካም የጦር መሳሪያዎችን ስለመጠቀሙ ወይም ያለመጠቀሙ የፕሬዝዳንት ጆ ባይደን አስተዳደር ጥያቄ አቀረበ። ጉዳዩም እየተጣራ መሆኑ ተገለጸ። ዋሽንግተን ፖስት ጋዜጣም እንደዘገበው የሳውዲ አረቢያ የድንበር ጠባቂዎች በየመንና ሳውዲ ድንበር ላይ ባለፈው መጋቢት 2022 ኤሮፓ አቆጣጠር እስከ ሰኔ 2023 ባሉት ጊዜያት ውስጥ የሳውዲ
አረቢያም የድንበር ጠባቂዎችም በመቶች ሳይሆን በሺዎች በተቆጠሩ ኢትዮጵያን ተገንጠያቂዎችን አስራዋል ቶርቸር አድርገዋል በጥይትምና በፈንጂም ገድለዋል የሚለው ሪፖርት በሰባይ መብት ተሟጋቹ ሂማን ራይት በኩል መውጣቱን ተከትሎ የአሜሪካ አስተዳደር በሳውዲ አቻው ኦፊሴ ላይ መጠየቁም ተዘግቧል። የሳውዲ አረቢያ መንግስት ምንም እንኳን በወንጀላው ዙሪያ ቢያስተባብልም እንደ ዋሽንግተን ፖስት ጋዜጣም ዘገባም በርካታ የአሜሪካ ዲፕሎማቶች በጉዳዩ ዙሪያ በጭምጭምታ ረገድ ከአንድ አመት በላይ ዕውቀትም አላቸው ተብሏል። አሜሪካዊው አንጋፋ የህዝብ እንደራሴ በርኒ ሳንደርስ ዘግናኝ ያሉት ይህ የሰባይ መብት ረገጣም እንዲጣራ መጠየቃቸውን ከቀናት በፊት መዘገባችን ይታወሳል። በሳውዲ የአሜሪካ አምባሳደር ማይክል ራትኒ በጉዳዩ ዙሪያ ከሳውዲ ባለስልጣናት ጋር ባለፈው ወር ከሂማን ራይትስ ዎችም ቀደም ብለው መወያየታቸውም ተመልክቷል። በአሁን ወቅት የአሜሪካ ሰራሽ የጦር መሳሪያዎች ኢትዮጵያን ተገንጠያቂዎችን ለመግደል ስለመዋላቸው፣ ገዳዮቹ የሳውዲ የድንበር ጠባቂዎችም ከአሜሪካ መንግስትም ስልጣና ስለመውሰዳቸው ያለመውሰዳቸው እየተጠና መሆኑም ተዘግቧል። ከሳውዲ አረቢያ ጋር የተጠበቀ ወታደራዊና ዲፕሎማቲክ ግንኙነት ያለው የአሜሪካ አስተዳደር በዚህ አመት ብቻ 140 ቢሊዮን ዶላር በላይ የሚያወጣ የወታደራዊ ቁስም ለሳውዲ መሸጡ፣ ይህም ቁጥር በውጪ ደረጃም ታላቅም ሽያጭ መሆኑም ታውቋል። የኢትዮጵያ የውጭ ጉዳይ ሚኒስትር በጉዳዩ ዙሪያ ከሳውዲ መንግስት ጋር በጥምረትም ምርመራ እንደሚያካሄድ፣ ነገር ግን ከቅድመ ግምትና ፍረጃ መታቀብ እንደሚያስፈልግ መግለጹ ይታወሳል። በአዲስ አበባ ዙሪያ በማነታቸው ሳቢያ የታጎሩና የኮሌራና የተስቦ በሽታ እንዲጋለጡ ከተደረጉ ስረኞች መካከል 11 መሞታቸው ተገለጸ። በአዲስ አበባ ዙሪያ ያሉ የአማራ ማጎሪያ መጋዘኖች ናዚዎች አይሁዶች በመርዝና በረሃብ ሲገድሉበት ከነበረው የኦሽዊትስ ካምፕ ጋር ይመሳሰላል በማለት የህግ ባለሙያና ዩኒቨርሲቲ መምህር የሆነው ምስጋናው ዘጊዮን የገለጸ ሲሆን፣ የአብይ አህመድ ፋሽስት ቡድን እህት ወንድሞቻችንን በጠባብ ማጎሪያ አጭቀው በተዛማች ኮሌራ በሽታ እየጨረሷቸው ነው። ገላን ውስጥ ባለ ማጎሪያ በሁለት ቀን ብቻ 11 አማራዎች በኮሌራ ሞተዋል በማለት በዚህ መጋዘን ውስጥ 4000 ያህል ወገኖቻችን ታፍነው ይገኛሉ በማለት የደረሰውን ጉዳት በተመለከተ ገልጿል። በትላንትናው ዕለት በአካባቢው ባለ ማጎሪያ ጣቢያ ውስጥ በተስቦና ኮሌራ አማካኝነት እስረኞች ችግር ላይ መሆናቸውን፣ ሕክምና እንዳያገኙ መከልከላቸውና አሳሳቢ ሁኔታ እንዳለ መረጃዎችን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብት ኮሚሽን በአስቸኳይ ጊዜ አዋጅ አተገባበር ጋር ተያይዞ በአዋሽ አርባና በተለያዩ መደበኛ ያልሆኑ ቦታዎች ተይዘው የሚገኙ ሰዎችን በተመለከተ መግለጫ አውጥቷል። ኢሰማኮ ዛሬ ባወጣው መግለጫ የአስቸኳይ ጊዜ ሁኔታ የሰብአዊ መብቶች ሁኔታ ክትትል መቀጠሉ አስፈላጊ በመሆኑ የሚመለከታቸው አካላት ሁሉ ለኮሚሽኑ ድጋፍ ሊያደርጉ ይገባል በማለት ጥሪ ያቀረበ ሲሆን፣ የኮሚሽኑ ዋና ኮሚሽነር ዶክተር ዳንኤል በቀለን ጨምሮ 5 የኮሚሽኑ ባለሙያዎች የሚገኙበት ቡድን በአስቸኳይ ጊዜ አዋጅ መሰረት በቁጥጥር ስር ውሎ አዋሽ አርባ አካባቢ በሚገኘው የአገር መከላከያ ሚኒስቴር የምዕራብ እዝ ወታደራዊ ማሰልጠኛ ካምፕስ ተይዘው የሚገኙ ታሳሪዎችን ትላንት ነሐሴ 26 ቀን 2015 ዓ.ም ጉብኝት ማድረጉን ጠቅሷል። ከነዚህ ታሳሪዎች መካከል የምክር ቤት አባል የሆኑት አቶ ክርስቲያን ታደለ፣ የአማራ ብሔራዊ ክልላዊ ምክር ቤት አባል አቶ ዮሐንስ ባለው፣ የአዲስ አበባ ከተማ ምክር ቤት አባል የሆኑት ዶክተር ካሳ ተሻገርን ጨምሮ ጋዜጠኛ በቃሉ አላምሮ፣ ጋዜጠኛ አባይ ዘውዱና ቴድሮስ ዘርፉ፣ የተቃዋሚ ፖለቲካ ፓርቲ አባል አቶ ስንታየው ቸኮል፣ አቶ በለጠ ጌትነትና በአማራ ብሔራዊ ክልላዊ መንግስት ውስጥ በኃላፊነት ይሰሩ የነበሩት አቶ ከፋለ ሱባለውን ጨምሮ በአጠቃላይ 53 ወንድ እስረኞች ሲሆኑ ከአዲስ አበባ ከተማና ከአማራ ክልል የተለያዩ ቦታዎች በተለያየ ጊዜ ተይዘው ከነሐሴ 15 ቀን እስከ ነሐሴ 24 ቀን 2015 ዓ.ም ባለው ጊዜ ውስጥ ወደ አዋሽ አርባ ወታደራዊ ካምፕ ውስጥ የሚገኝ ጊዜያዊ መደበኛ ያልሆነ ማቆያ ጣቢያ ውስጥ መወሰዳቸውን ኮሚሽኑ አስታውቋል። የእስር ቤቱ ኃላፊዎችን የሰጡትን አስተያየት ጭምር ያካተተው ኮሚሽኑ በተለይም አብዛኞቹ ታሳሪዎች ብሔራቸው አማራም እምነታቸው ኦርቶዶክስ ክርስቲያን መሆኑና ለእስር የተዳረጉት በብሔር ማንነታቸው ብቻ መሆኑን እንደሚያምኑ፣ ከፊሎቹ በመንግስት የጸጥታ ኃይሎች በተያዙበትና ቤታቸው በተበረበረበት ወቅት በራሳቸውና በቤተሰብ አባል ላይ ድብደባ፣ ብሔር ተኮር ስድብ፣ ማጉላላት፣ ዛቻና ማስፈራራት እንደደረሰባቸው፣ ሆኖም በፌዴራል ፖሊስ ቁጥጥር ስር ከሆኑ በኋላ የተፈጸመ ድብደባ ወይም አካላዊ ጥቃት አለመኖሩን፣ ከፊሎቹ በተለይም ከአማራ ክልል ተይዘው የመጡ ሰዎች ከተያዙበት ጊዜ ጀምሮ ቤተሰቦቻቸው የት እንዳሉ እንኳን እንደማያውቁ ማስረዳታቸውን ጠቅሷል። አክለውም የአዋሽ አርባ አካባቢ እጅግ ከፍተኛ ሙቀት ያለው በመሆኑና ከአካባቢ የአየር ጠባይ እንዲሁም ቦታው የወታደራዊ ካምፕ እንጂ መደበኛ የተጠርጣሪዎች ማቆያ ስፍራ ስላልሆነ ለጤንነታቸው ለደህንነታቸውና ለህይወታቸው ስጋት እንዳላቸው፣ አልባሳትን ጨምሮ ከቤተሰብ የሚፈልጉትን አቅርቦት
አገልግሎት ለማግኘት እንዳልቻሉ ከፊሎቹ ስፔሻላቸውም ሆነ በግል ህይወታቸው ፈጽሞ በፖለቲካ ነክ ጉዳይ ተሳትፎ እንደሌሉና እንዴት ለስር እንደበቁ መገረማቸውና መደንገጣቸውን ጭምር መግለጻቸውን ኮሚሽኑ በዚሁ መግለጫ ተክሷል። የአዋሽ 40 ስር ቤት ኃላፊ የተባሉ ለኮሚሽኑ የሰጠውን አስተያየት የተገለጸ ሲሆን በተለይም ህክምና በተመለከተ አቶ ክርስቲያን ታደለና አቶ ዮሐንስ ባለው ወደ አዲስ አበባ ለህክምና ተወስደው የህክምና አገልግሎት አግኝተው ተመልሰዋል ያሉ ሲሆን ኮሚሽኑ በምን ምክንያት ለህክምና መተው እንደተመለሱ የገለጸው ነገር የለም። አቶ ዮሐንስ ባለው ወደ አዋሽ ከመጋዛቸው በፊት በፌደራል ፖሊስ እያሉ የደረሰባቸውን ጥቃት ማዋረድና በማነታቸው ሳቢያ የደረሰባቸውን መጉላላት ጭምር በጽሑፍ በመግለጽ ይፋ ማድረጋቸው አይዘነጋም። በትግራይ ክልል ጊዜያዊ አስተዳደር የሰላማዊ ሰልፍ የማድረግም ክልከላ የተጣለባቸው 3 ፓርቲዎች የሰላማዊ ሰልፉን በታቀደለት ጊዜ ለማድረግ መቆረጣቸውን አስታወቁ። ሳልሳይ ወያነም ባውነት እንደዚሁም ባይቶና ትግራይ ፓርቲ የሚያስተባብረው ክፍል ኃላፊ አቢሰሎም ገብረ ሚካኤል ለመገናኛ ብዙሃን በሰጡት መግለጫ የትግራይ ክልል ጊዜያዊ አስተዳደር በቂ የጥበቃና የደህንነትም ኃይል ስለሌለኝ በሚል ምክንያት የታቀደውን የሰላማዊ ሰልፍም ባይፈቅድም ባለፉት ተመታት የኢትዮጵያ መንግስትና አጋሮቹም በትግራይ ህዝብ ላይ አውጀውታል ፈጽመውታል ያሉትን የዘር ማጥፋትም በማህበረሰቡ ላይ ጥሎ ያለፈውን ጠባሳም እንደዚሁም አሁን ያሉትን ችግሮች ለዓለም አቀፍ ማህበረሰብ እናሳውቃለን ብለዋል። በትግራይ ክልል ውስጥ የህዝብን ፍላጎትና የልብ ትርታን የሚያዳምጥ አዲስ የፖለቲካም ስርዓት እንዲዘረጋም እንደሚታገሉ አቋማቸውን የገለጹት 3 የትግራይ ክልል ፓርቲዎች ምንም እንኳን በትግራይ ክልል ውስጥ የመሳሪያ ድምጽ ባይሰማም ሰዎች በረሃ እና በተለያዩ መዳን በሚቻልባቸው በሽታዎችም በየለቱ ይሞታሉ፣ ሴቶች እህቶችም ይደፈራሉ፣ ተፈናቃዮችም የሰብአዊ እርዳታም አያገኙም፣ የህዝብን ፍላጎትም የሚያሟላ የፖለቲካ ፓርቲ በትግራይ ክልል ውስጥም የለም ሲል አቋማቸውን ገልጸዋል። በመቀሌ ከተማ በሚገኘው ሮማናት አደባባይ ኪዳን ለቀለውጥ በሚል አላማም በመጪው ጳጉሜ 2015 ዓመተ ምህረት ይካሄዳል ተብሎ የሚጠበቀው ሰላማዊ ሰልፍ የመቀሌ ከተማ አስተዳደር ለሰልፉ ፈቃድን ያልሰጠው ሰልፉ የታቀደበት ወቅት የአዲስ ዓመትና የመስቀል በዓል ዋዜማ በመሆኑ የሥራ መደራረብ ይበዛል የሚል ምክንያት ቢያቀርብም የሰላማዊ ሰልፉ አስተባባሪዎች ግን ሰልፉን ስናደርግም ከሥርዓቱ እንጂ ከህዝባችን ወይም ከሌላ አካል ጥቃትም ይደርስብናል ብለን አናስብም፣ የከተማው አስተዳደሩም ፍጹም ተቀባይነት የሌለው ነው ሲሉ አቋማቸውን ከወዲሁ አስታውቀዋል። ክልል ድህረ ጦርነቱ የጦርነቱ ተሳታፊና ጉዳተኛ ከሆኑ የቀድሞ ታጣቂዎችን ጨምሮ የጾታም ትንኮሳ ደርሶብናል ያሉ በርካታ ሴቶች እህቶችም ለተቃውሞ ሰልፍ ማስተናገዱ አይዘነጋም። በአማራ ህዝብ ላይ የወሰደ ባለው ጥቃት ፋኖና ህዝቡ አንድነት ያስበረገገው አገዛዝ የወልዲያ ሴቶችን ነጥሎ ለመከፋፈል ያደረገው ሙከራ እንደከሸፈበት ተገለጸ። የጠቅላይ ሚኒስትሩ አገዛዝ በአማራ ህዝብ ላይ የከፈተውን ህገወጥ ዘረኛ ጦርነት ተከትሎ በአሁን ወቅት እየደረሰበት ያለው ወታደራዊ ሽንፈትና ፋኖና የህዝቡ አንድነት ለመከፋፈል የተለያዩ መድረኮችን በማዘጋጀት እንቅስቃሴ ቢያደርግም በወልዲያ የአካባቢው ሴት ነዋሪዎችን በመሰብሰብ የተደረገው ሙከራ በጀግና እናቶችና እህቶቻችን ከሽፏል በማለት ከአካባቢው የወጣው መረጃ ይገልጻል። ዛሬ በወልዲያ ባህል አዳራሽ ላይ የክልሉ አድማ ብተና ሎጂስቲክ አስተባባሪ ኮማንደር አያሌውና የወልዲያ ከተማ ብልጽግና መምሪያ ኃላፊ አቶ መለሰ የከተማው ሴቶችን በመሰብሰብ ህዝቡ በጾታ ከፋፍሎ ትግሉን ለማዳከም ያለሙ ቢሆንም የወልዲያ ሴቶቻችን ታሪክ ሰርተው የወጡበት ክስተት ተፈጥሯል በማለት ጋዜጠኛ ተስፋ ወልደስላሴ ዘግበዋል። ፋኖ ማርከት ታጠቅ እንዳልተባለ ዘራፊ መባሉ ትክክል አይደለም፣ አሁን ግን መንግስት ስልጣኑን ሲያደላድል ፋኖን ለማሳደድ መሞከሩ ውጤቱን ወደፊት በጋራ እናያለን በማለት እናቶች ፊት ለፊት የተናገሩ ሲሆን ፋኖ ለአማራ ህዝብ የሚታገል የነጻነት ምልክት እንጂ እንደ ኦነግ ዘራፊ አይደለም፣ መከላከያ ሰራዊት በአማራ ህዝብ ላይ የከፈተው ጦርነት የአማራን ህዝብ አንገት ለማስደፋት ታስቦበት የተደረገ ነው፣ የአማራ ህዝብ ደግሞ በታሪክ ተሸንፎ የሚያውቅ ህዝብ አይደለም በማለት ፊት ለፊት ምላሽ ሰጥተዋል። የአማራ አመራሮች የወከላችሁን ህዝብ በቅንነት አገልግሉ፣ ተላላኪነታችሁ ይብቃ የሚሉና ሌሎችም ጠንከር ያሉ ጥያቄዎች ከተሳታፊዎች የተነሳ ሲሆን የህዝቡ ቁጣ እየጨመረ ሲሄድ የመድረኩ አዘጋጆች ሴቶቹ እንዳይናገሩ እስከ ማፈን መድረሳቸው ተገልጿል። በአጠቃላይ መድረኩ ሰሞናዊውን የአማራን ህዝብ እንቅስቃሴ ግምት ውስጥ ያስገቡ ሞጋች ጥያቄዎች የተነሳበትና ስብሰባው ያለ ስምምነት መጠናቀቁን መረጃውን መሰረት አድርጎ ገልጿል። ከዚህ በተጨማሪ ኮማንድ ፖስት የተባለውና የአካባቢው አመራሮችና የክልሉ ባለስልጣናትን ጭምር በተለያዩ መድረኮች ላይ ሲያደርጓቸው በነበሩ ስብሰባዎች አልፎ አልፎ ተቃውሞ ሲያቀርቡባቸው የነበሩ ተሰብሳቢዎችን ጭምር እስከ ማፈን መድረሳቸውን ጠቅሰን መዘገባችን አይዘነጋም። እዚህም በባህር ዳር የኮማንድ ፖስቱን ኃላፊ ከቤተ ክርስቲያን እየመጡ ያሉ ንጹሐንን ጭምር
بمچفچف گلبتاچون اسایتاچوال کتماچن لقاچوتو یزرافینا چفچافینجی اندی هینت سراویت اناقم بمالت با امار حزب لای یدرس یالون گودات چمر یتقاومو اباتن بچلما کبیتاچو افنو وسدیت اندادرسواچو اندمایتاووق تاوقوال یمار حزبن با حیمانوت بتلایه منگر لمکفافل یمیادرگوت موکرا یلاواطا بیونم بیا کبابی یمیگنیو تلالاکی بالسلطاناتن حزبون بگوت بتلایو ماننتوچ نا بمندر اندی کفافلو یسطواچو تلکوم یکشف ممطاتو یتگلچ نو یبندی اندال یمار حزبن بایمانوت سابیا لمکفافل یمیادرگوت موکرا اندمایواطا بدولو کفتنیا وتادرای انکسقاسی یمیادرگوتنا بهولتو کورنلوچ یمیمرای فانو ادراجاجتوچن کمیمروتو اندو کورنل فانتاو محبا فانو صره مسلم نو فانو کریستیانوچ سبسب نو یتبالو یمینزاو وری فصوم کونت یراقا نو مسلمم کریستیانوچن بفانو وست نو بزواگا یکفلو نو نیراسی مسلم کونی بمالت یگزازو سوچ یدرسباچو یالون شنفت لماکاکاس یجمروتن یسم ماطفات زمچا بتملکته ملای ستوال بهوات مريوچ مكاكل يالو سلطان غب غبر سبرسس كمتفافات ليهد اندميچل گيتاچو ردام سغاتون مغلصو بسفات مورات جمروال يوات مريوچ سلام سمنت تدرگه كتبوالا بهالا بتليم بهوات يبلاينت قطر سر يتقواقامو گيزياي استدادرنا هواتن زاريم درس يمرو بالو ن دكتور دبرچيون غبر ميكائيل مكاكل اسقدمو بهوات است يتنسرافاو يا ادوا يبلاينتن اسقتلن بميل كفتنيا تقامو ياقربونا راسو لگيتاچو ردام هيوت اسكماسغات مدرساچون راسو گیتاچو ردا باند سبسبا لا هیننو مناگرون یمیتقسو مرجاوچ بسفات موطات جمروال یتگرای گیزیای استدادر یتبالون دکتر دبرچون گبر میکائیل ملسو لممرات ینبراچو حلم علامساکاتونا بتلیم یمرابایانن چانا تاسابی بمادرگ ابی یامد گیتاچو ردا ود سلطان اندیوطا یادرگون دگاف تکتلو گیتاچو ردا لا یبودن کفتنیا زمچا مکفتونا بتگرای وست یالو ترمسوچم یزی بودن کجربان قسقاسی وطیت موناچو یتگلچنو سمونون مکلی کتما وست یشندا بالن لماک زگجت لای ینبرچ بتسبان یمتدگف وطات تگلا منگل لای تطلا مگنیتوانا زریم درس گداوچوا علمیازاچو زرفی اسگددو مدفرنا ጥቃት እየተስፋፋ መምጣቱ የህዋት መሪዎች ስልጣናቸውን መልሰው ለመቆጣጠርና የትግራይ ግዚያ አስተዳደር የሚባለው በጌታቸው ረዳ የሚመራው ቡድን አቅመቢስ መሆኑን ለማሳየት የሚያደርጉት እንቅስቃሴ አካል መሆኑም እየተገለጸ ነው። መቀሌን ያስደነገጠው የወጣት ዘውዱ ግድያ ዛሬም ድረስ ህዝቡ ምላሽ ያላገኘ ሲሆን የአሽንዳ በዓልንም ተከትሎ በርካታ ዝርፊያዎች ጥቃቶች ወሲባዊ ትንኮሳዎች መከናወናቸውን ከከተማ ያወጣው መረጃ መሰረት አድርጎ የጌታቸው ረዳና ቡድኑን አስተዳደር ግራ ያጋቡት ስልጣኑን በጫና ለመንጠቅ እየተንቀሳቀሱ ነው የሚሉ ወንጀላዎችም በትግራይ ሊቃን መካከል በስፋት እየተወራ ይገኛል። የትግራይ ሊቃን የዋት ደጋፊዎች ጎራ ለይተው እርስ በርስ የሚከራከሩበት ጉዳይ የነ ዶክተር ደብረጽዮን ደጋፊዎች ዛሬም ድረስ እናቶ ጌታቸው ረዳን የአብይ አመድ ተላላኪ አድርገው በማቅረብ አስቀድሞ ከሰላም ስምምነቱ በፊት ሆነ በሰላም ስምምነቱ ወቅት ለጌታቸው ረዳ ሲሰጡት የነበረውን ሙገሳና ድጋፍ መቀነሳቸውም የተገለጸ ነው። የተፈናቃይን ጉዳይ ሁለቱም ወገኖች ግንባር ቀደም በማድረግ በተለይም ህዋትም ያደርገው ወታደራዊ ርምጃዎች በማጠናከር ወራራ ወልቃይትና ራያን መልሶ በመቆጣጠር ተቀባይነታቸውን ለመጨመር ውስጥውን ጫና ማድረጋቸውና የትግራይ ግዚያ አስተዳደር የሚባለው ቀደም ሲል ህዋት ለጥቂት 10 አመታት በበላይነት ተቆጣጥሮ የነበረውን የአድዋ የበላይነትን ከፓርቲው አልፎ በትግራይ ግዚያ አስተዳደር ውስጥ ማስከበር አለመቻላቸው የቅሬታ መነሻ መሆኑ ታውቋል። የትግራይ ምስሩ አገዛዝ በትግራይ ለውጥ ተደረገ ለማለት ካልሆነ በስተቀር በህዋት ቁጥጥር ስር የተቋቋመው ግዚያ አስተዳደር ከአገዛዙ ጋር ግንባር የፈጠረበት ያማራ ጥላቻ ካልሆነ በስተቀር ሁሉ አድሮ አንዱ አንዱን እንደሚያጠፋ የጊዜ ጉዳይ መሆኑም ሲገለጽ ቆይቷል። በአሜሪካ ዩታ ግዛት በማህበራዊ ትስስር ዩቲዩብ አማካኝነትም ስለ ልጆች አስተዳደግ በማስተማር የምትታወቀው ግለሰብ በህፃናት ብዝበዛም ተከሰሰች። ሩቢ ፍራንክ የተባለችው ግለሰብ በመግብ ማጣትም ሰውነቱ የመነመነ ልጇም ከቤት ወጥቶ ከጠፋ በኋላም በቁጥጥር ስር መዋላን የገለጹት የአካባቢው ምንጮች ሩቢ ከንግድ አጋሯም ጁዲናን ሂልበርትም ጋር እንደታሰረችም ገልጸዋል። ፖሊሶችም የሩቢን ቤትም ሲበረብሩ የ10 አመት ሴት ልጇን በመግብ እጦትም ከስታም ያገኘው ሲሆን ሁለቱም ተጠርጣሪዎችም 6 የህፃናት ብዝበዛ ክሶችም እንደቀረበባቸውም ታውቋል። የ12 አመት ልጇን በመስኮ ዘሎ በማምለጥም ጎረቤቶቹን ምግብ ሲለምን እንደነበረም ፖሊስም ለዜና ሰዎችም ገልጿል። ለፖሊስም የደወሉትም ጎረቤቶችም ልጁን ሲያገኙትም በመግብ እጦትም ከስቶም ሰውነቱ ላይ ቁስል ወጥቶም የፕላስቲክ ገመድ ምልክትም ሰውነቱ ላይ እየታየ እንደነበረም ለፖሊስ እማኝነታቸው ሰጥ
አንስተዋል የልጁ ቁስልና የምግብ እጥረትም ከፍተኛ እንደነበረም ፖሊስ በመግለጫው ላይ አብራርቷል በገመር ታስሮ ስለቆየና ምግብ ውሃ ስላላገኘ ወዲያውኑ ጨቅላው ህፃን ወደ ሆስፒታል መወሰዱ የተገለጸ ሲሆን የ10 አመት ልጇም ወደ ሆስፒታልም ተወስዳለችም ተብሏል በሩቤ ፍራንክ ቤትም ፍተሻም ከተካሄደ በኋላ በአጠቃላይ 4 ልጆቿ በፖሊስም መገኘታቸውን ይፋም ተደርጓል ሁለት ልጆቿ ላይ የደረሰው ብዝበዛም በተመለከተም ፍርድ ቤትም ክስ የተመሰረተባትም በአካላዊ ብዝበዛም በከፋን ስነ ልቦናዊ ብዝበዛና በምግብ እጦት የሆነ ሲሆን እያንዳንዱም ክስም እስከ 10 አመትና በ10 ሺህ የአሜሪካን ዶላር ቅጣትም እንደሚያስበይንባትም ተገልጿል ከልጆቿ መካከል ትልቋም ሻሪፍም ፍራንክ እናቷም መታሰሯን ስትሰማም በስተመጨረሻ ፍትህ በመስፈኑ ደስተኛ ነኝ ማለቷን በኢንስታግራም ገጿ ላይም አካፍላለች ለአመታትም ለፖሊስም ስለ ጉዳዩ ሳናሳውቅ ነበር የቆየነው አሁን ግን ሰሚ አግኝተናል ስትልም ደስታዋንም አጋርታለች ካለፈው ከፈረንጆቹ 2015 ጀምሮ በዩቲዩብ ላይ 8 ፓሴንጀርስም የተባለ ዝነኛ መሰናዶ የጀመረችው ሩቢ እንዴት 6 ልጆቿን እንደምታሳድግም የሚገልጽም ዝነኛ መሰናዶም እንደነበራትም ተስተውሏል የዩቲዩብ ገጿ በአመት መባቻ እስከሚዘጋ ድረስ 2 ሚሊዮን ተከታዮች የነበሩት ሲሆን እዚህ ቀደም ልጇን ለመቅጣት ብላም ፕላስቲክ ውስጥ ለወራት ማስተኛቷንና ምግብ በመከልከልም ቅጣት እንደምትፈጽምበት ገልጻ ከፍተኛ ተቃውሞ እንደገጠመባት መግለጫዎችም አመላክተዋል ጠቅላይ ሚኒስትሩን ጨምሮ ስልጣናችንን አጣለን አማራ ስልጣን ሊነጥቀን ነው በሚል ውስጡን የሚያደርጉት የጥላቻ ቅስቀሳ ሳይበቃ በአደባባይ የሚደረጉ የጥላቻ ቅስቀሳዎች በአማራና ኦርቶዶክስ ቤተክርስቲያን ላይ ያነጣጠረ ሲሆን ይህን ተከትሎ የተለያዩ ወገኖች ቅሬታቸውን ማቅረብ ጀምረዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጻፊ የሆኑት ቀሲስ ታጋይ ታደለ ከቅርብ ጊዜ ወዲህ የእምነት ተቋማትና ሃይማኖት አባቶችን በተመለከተ በሶሻል ሚዲያ ላይ የሚስተዋሉትን የጥላቻ ንግግሮች በተመለከተ በማህበራዊ ትስስር ገጻቸው ቅሬታ በማቅረብ በሶሻል ሚዲያ ህዝብን ከህዝብ ሃይማኖትን ከሃይማኖት ጋር የሚያጋጭ ጥላቻ ንግግር በአስቸኳይ እርምት ሊሰጠውና በህግ ሊጠየቅ ይገባል ሲሉ ጥሪ አቅርበዋል። የትኛውንም ብሔር ተቋም ባይወክሉም ከቅርብ ጊዜ ወዲህ እምነት ተቋማትን የሃይማኖት አባቶችን ብሔርን መሰረት ያደረገ ጥላቻ ንግግሮች በሶሻል ሚዲያ ላይና በቲክቶክ ላይ መመልከታችን ግልጽ ነው ያሉት የሃይማኖት ተቋማት ጉባኤ ዋና ጸሐፊ ይህ ከባድ ወንጀል ከመሆን አልፎ ህዝብ ከህዝብ ሃይማኖትን ከሃይማኖት ጋር የሚያጋጭ ተግባር ከመሆኑ አንጻር በአስቸኳይ እርምት ሊሰጠውና በህግ ሊጠየቅ ይገባል ላለው ሳይቃጠል በቅጠል ነው እንዲሉ አባው ይህንን ግልጽ የወጣን ድፍረት መልክ ማስያዝ ይገባል ሲሉ ጥሪ አቅርበዋል። ባለፉት ቀናት በቅድስት ቤተክርስቲያን ቅጥር ውስጥ በመግባት ከእምነቷ ውጪ የሆነ መዝሙር የዘመረችን ወጣት ልጅ በኋላም ባለማወቋ ለሰራችው ድፍረት ከልብ የሆነ ይቅርታን የጠየቀችውና ይቅርታም የተደረገላት እህት መነሻ በማድረግ ሰሞኑን ደግሞ ለጊዜው ስድቡን መድገም የማልፈልገው ልጅ ያሬድ የተባለ ኮሜዲ በድፍረት የተናገረው ስድብና ነውር በህግ ሊጠየቅና ማን እንደላከውና በሀገሪቱ ብጥብጥና ሁከት ለመፍጠር ግጭት ቀስቃሽ ንግግሮች በህግ ቁጥጥር ስር ሊውሉና ሊጠየቅ ይገባል ብለዋል። ከዚህ ውጪ ምዕመናን በፍጹም ጨዋነት የትኛውንም ብሔርና ሃይማኖትን በመጥቀስ መሳደብ የለብንም የተፈለገው አብሮነታችንን በመሸርሸር ወደ ጥላቻና ግጭት እንድንገባ መሆኑን ሊታወቅ ይገባል ያሉ ሲሆን እኛ ሃይማኖተኞች በመሆናችን የህግና የፍትህ መንገድ መከተል ይጠበቅብናል ብለዋል። በሌላ በኩል የአማራ ህዝብን በተለይም የኦርቶዶክስ እምነትን መሰረት በማድረግ የጥላቻ ቅስቀሳ ያደረገውና ራሱን አርቲስት ብሎ ይጠራ የነበረው የግለሰብ በፖሊስ ቁጥጥር ስር መዋሉ ማምሻውን እየተነገረ ቢሆንም ጠቅላይ ሚኒስትሩን ጨምሮ ቤተክርስቲያኗና የአማራ ህዝብን በተመለከተ ያላቸው ጥላቻ በግልጽ የታየና መዋቅራዊ በመሆኑ ግለሰቦች የሚያደርጉት የጥላቻ ቅስቀሳ ተነጥሎ በማውገዝ መፍትሄ ሊመጣ እንደማይችል በሌላ በኩል አስተያየት እየተሰጠ ይገኛል። ጠቅላይ ሚኒስትሩ አባቶቼ በማለት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን በህገ ወጥ መንገድ ለመክፈል የተንቀሳቀሱና የኦሮሞ ሲኖዶስ እናቋቁማለን ያሉ አዲስ አበባ የኦሮሚያ ናት ማን አባቱ ያገባዋል እስከ ማለት የደረሱና ዛሬ ቤተክርስቲያኗን ለመክፈል በይፋ የሚንቀሳቀሱ ግለሰቦች ተመሳሳይ አቋም እያራመዱ መሆናቸው የሚጠቅሱ ወገኖች የኦሮሞና ብሔር ብሔረሰቦች ሲኖዶስ ከተባለው ጀምሮ በአማራ ህዝብና በኦርቶዶክስ ቤተክርስቲያን ላይ የሚደረገው የጥላቻ ቅስቀሳ አካል በመሆኑ አንድ ግለሰብን ነጥሎ ማውገዝም ሆነ ማሰሩ ትርጉም ያለው ውጤት እንደማይሆን ተገልጿል። ግለሰቡ በበኩሉ ኦሮሞ ስለሆንክ ማንም አያስረኝም፣ ተረኛ ነኝ፣ ባለጊዜ ነኝ ከማለት አልፎ በህግ ተጠያቂነት እንደማያስጠይቀው የገለጸ ሲሆን አገዛዙ ለህዝብ ሰላምና መረጋጋት የሚያስብ ቢሆን ኖሮ በአሁኑ ወቅት በአማራ ህዝብ ላይ ስልጣን እናጣለን በሚል የከፈቱት ህገወጥ ዘመቻና የዘር ማጥፋት እርምጃ በአስቸኳይ ሊያቆሙ እንደሚገባ ማስተያየት የሚሰጡ ወገኖች አሉ።
በአስቸኳይ ጊዜ አዋጁ በአዲስ አበባ ከተያዙት መካከል የተሰወሩና ወደ አዋሽ አርባ የተወሰዱ እንዳሉ የኢትዮጵያ ሰብአዊ መብቶች ጉባኤ አስታወቀ። በአማራ ክልል በአገዛዙ የተከፈተውን ህገወጥ ጦርነት ተከትሎ በአማራ ብሔር ተወላጆች ላይ ከአማራ ክልል አልፎ አዲስ አበባና በኦሮሚያ የተለያዩ አካባቢዎች በአገሪቱ የተለያዩ ቦታዎች ላይ ማንነት ተኮር ጥቃትና የእስር ዘመቻ ሲካሄድ የቆየ ሲሆን ይህንን የእስር ዘመቻ አስመልክቶ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዛሬ ባወጣው መግለጫ በየትኛውም የአገሪቱ አካባቢ ተፈጻሚ ይሆናል በተባለው አስቸኳይ ጊዜ አዋጅ ተከትሎ በአዲስ አበባ በቁጥጥር ስር ከዋሉት መካከል የተሰወሩና ወደ አዋሽ አርባ የተወሰዱ ሰዎች እንዳሉ ገልጿል። ኢሰመጉ በአስቸኳይ አዋጁ ጋር በተያያዘ በርካታ የጅምላ እስሮች እየተፈጸሙ እንደሆነ ትላንት ነሐሴ 26 ቀን 2015 ዓ.ም ተረት ባወጣው መግለጫ ያስታወቀ ሲሆን የተፈጸሙ ያሉ እስሮች የህግ ስነ ስርዓት ያልተከተሉና አንዳንዶቹም አስገድዶ የመሰወር ባህሪ እንዳላቸው ገልጾ የታሳሪ ቤተሰቦች ማረጋገጣቸውን ጠቅሷል። ኢሰመጉ ቤተሰቦችን ቅሬታ አስመልክቶ የሚመለከታቸውን የመንግስት አካላት በደብዳቤ ማብራሪያ ቢጠይቅም ምላሽ እንዳላገኘ በመግለጫው የጠቀሰ ሲሆን ከነዚህ መካከል ነሐሴ 4 ቀን 2015 ዓ.ም ተረት በፌደራል ፖሊስ በቁጥጥር ስር የዋለው ጋዜጠኛ አባይ ዘውዱ ወደ አዋሽ አርባ መወሰዱን ከቤተሰቦቹ የሰማ ቢሆንም ጋዜጠኛው ነሐሴ 15 ቀን 2015 ዓ.ም ተረት ወደ አዋሽ አርባ መወሰዱንም ቤተሰቦቹ ከተለያዩ ምንጮች እንደሰሙ ነገር ግን ማረጋገጥ እንዳልቻሉ ገልጿል። ከአስቸኳይ ጊዜ አዋጁ ጋር በተያያዘ ሐምሌ 30 ቀን 2015 ዓ.ም ተረት በቁጥጥር ስር የዋለው የአልፋ ሚዲያ የበይነመረብ መገናኛ ብዙሃን ባለቤት የሆነው ጋዜጠኛ በቃሉ አላምረውም ያለበት እንደማይታወቅ በዚሁ የሰብአዊ መብት ሪፖርቱ ገልጿል። አቶ ዳንኤል መላኩ የተባለ ግለሰብ ንፋስ ስልክ ላፍቶ ክፍለ ከተማ አካባቢ በስራ ላይ ያለ ነሐሴ 15 ቀን 2015 ዓ.ም ተረት ሁለት ሰሌዳ በሌላቸው መኪናዎች በመንግስት የጸጥታ ኃይሎች ተወስዶ ያለበት እንደማይታወቅም ገልጿል። በተጨማሪም የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለና የአዲስ አበባ ምክር ቤት አባል የሆኑት ዶክተር ካሳ ተሻገር ያለመከሰስ መብታቸው እንዳልተነሳ እንዲሁም ያሉበትን ማወቅ እንዳልቻለ ኢሰመጉ በዚሁ መግለጫው ጠቅሷል። የምክር ቤት አባላቱ ነሐሴ 15 ቀን 2015 ዓ.ም ልደታ ከፍተኛ ፍርድ ቤት ይቀርባሉ ተብሎ ሲጠበቅ የነበረ ቢሆንም ፖሊስ ግለሰቦቹን አለማቅረቡና ያሉበት እንዳልታወቀ ኢሰመጉ በዚሁ መግለጫው ጠቅሷል። የአስቸኳይ ጊዜ አዋጁ እዝ ጠቅላይ መምሪያ በአማራ ክልል የተፈጠረውን ግጭት ለማባባስ የከተማ ውስጥ ግዳጅ በመውሰድ የሎጂስቲክና የፋይናንስ ድጋፍ በማድረግ የተለያዩ ህገወጥ ተግባራት ሲፈጽሙ ነበር በማለት መወንጀሉን ያስታወሰው መግለጫ በዚህ ውንጀላ መሰረት በቁጥጥር ስር ከዋላቸው ውስጥ የምክር ቤት አባላት መካተታቸውንም አስታውሷል። የምክር ቤት አባላቱ ታስረውበት ከነበረው የፌዴራል ፖሊስ ኮሚሽን የማቆያ ቦታ እንደሌሉና ያሉበትን ቦታ ማወቅ እንዳልቻሉ ከጠበቆቻቸው አንዱ ባለፈው ሳምንት መናገራቸው አይዘነጋም። ኢሰመጉ በአማራ ክልል በመከላከያና በፋኖ ታጣቂዎች መካከል እየተከሰቱ ባሉ ግጭቶች ያላቸውን የአገዛዙን ህገወጥ ጦርነት የሰብአዊ መብቶች ጥሰት እየደረሱ እንደሚገኝ በዚሁ መግለጫ አካቷል። በባህር ዳር መራዊ፣ ደንበጫ፣ ማኑኤል፣ ሉማሜ፣ ደብረ ማርቆስ፣ ፍኖተ ሰላም፣ ብቸና፣ ደብረ ታቦር፣ ወረታ፣ አዲስ ዘመንና ሌሎችም አካባቢዎች ላይ ግድያ፣ እገታ፣ እስር፣ ዘረፋ እንዲሁም በሴቶች ላይ የሚደርስ ጾታዊ ጥቃት መቀጠሉን ገልጿል። በእነዚህ አካባቢዎች ላይ በመከላከያ ሰራዊት ስም የተሰማራው የአገዛዙ ወታደሮች ተመሳሳይ ጥቃትና በደል በህዝብ ላይ ሲፈጽሙ መቆየታቸውን በተደጋጋሚ ስንዘግብ መቆየታችን አይዘነጋም። በእነዚህ አካባቢዎች እንቅስቃሴ መገደቡን ያካተተው የኢሰመጉ መግለጫ የምርመራ ስራ በማከናወን ዘርዘር ያለ ሪፖርት እንደሚያቀርብም ጠቅሷል። በአማራ ክልል እየተስተዋለ ያለው የንጹሐን እልቂት፣ የንብረት ውድመትና በአጠቃላይ የሰላም እጦት ከዚህ የከፋ ሁኔታ ላይ ከመድረሱ በፊት በጦርነት መፍትሄ ላይ መድረስ እንደማይቻል ታውቆ በመንግስትና በታጣቂ ኃይሎች መካከል ውይይት በማድረግ ዘላቂ መፍትሄ እንዲሰጠው ሲልም ጥሪ አቅርበዋል። በትላንትና ዕለት ከአዲስ አበባ በበረራ ቁጥር ኢቲ 608 የተመዘገበው የኢትዮጵያ አየር መንገድ ንብረት የሆነው ቦይንግ 787 ህዝባር 9 አውሮፕላን በአካባቢው ከነበረው ከፍተኛ የአየር መዛባት ሳይበግረው ሆንግ ኮንግ ዓለም አቀፍ አውሮፕላን ጣቢያ ማረፉ ሁኔታውም ዓለም አቀፍ ትኩረትም ስቧል። በበርካታ አየር መንገዶች በመጥፎ የአየር ጸባይ ምክንያት ወደ ሆንግ ኮንግ የሚያደርጉትን በረራም ሲያቋርጡ፣ ለጊዜው ውሳኔው ያልታወቀው የኢትዮጵያ አየር መንገድ ግን በረራውን በመግፋትም ከአዲስ አበባ በባንኮንግ በኩል ወደ ሆንግ ኮንግ በረራ ያደረገ ሲሆን የኢትዮጵያ አየር መንገድ በሰዓት 210 ኪሎ ሜትር ወይም 130 ማይል የሚጓዘውን ሱፐር ታይፈን ሳሎን የተባለውን ወጀብን በመቋቋም ምሽት ላይ ሆንግ ኮንግ ዓለም አቀፍ አውሮፕላን ጣቢያ በማረፉ ብቸኛው አውሮፕላን ተብሏል ሲል ፍላይትም ትራከርስ ራዳር 24.com የተሰኘው የበረራ
እንቅስቃሴን የሚከታተለው ድህረ ገጽም ዘግቧል። ይህ በሆንግ ኮንግም ታሪክም ባለፉት 5 ዓመታትም ጠንካራ የተባለው እርጥበት አዘልናም ጠንካራ ንፋስም በመቋቋም የኢትዮጵያ አየር መንገድ በሆንግ ኮንግ አውሮፕላን ጣቢያም ሲያርፍም በትንሹ ከ460 በላይ በረራዎች መቋረጣቸው በተዘገበበት ወቅትም የኢትዮጵያ አየር መንገድ ከሆንግ ኮንግ አውሮፕላን ጣቢያ ማረፉም በበርካታዎች ዘንድ ወቸው ጉድም አሰኝቷል ሲል ብሉምበርግ የዜና አገልግሎትም ዘግቧል። የኢትዮጵያ አየር መንገድ በውስጡ ስንት ሰዎችን እንዳሳፈረም ለምንስ በአስቸጋሪው የአየር ጸባይ ውስጥ ጉዞውን ለመቀጠል እንደወሰነ ለጊዜው የአየር መንገዱ ባለስልጣናት የሰጡት ማብራሪያም የለም። የኢትዮጵያ አየር መንገድ በሳምንት ወደ ሆንግ ኮንግ በለተ ሰኞ፣ በለተ ረቡዕና በለተ አርብ እንደሚበር የወጡ መረጃዎችም ይገልጻሉ። የኦሮሞ ፖለቲካ ኃይሎች አማራ ስልጣን ሊነጥቀን ነው በሚል የጥላቻ ቅስቀሳ ተጠናክረው በቀጠሉበት በዚህ ወቅት አገዛዙ በዜጎች ላይ የሚያደርሰው በደል ቅጥማጣቱን ተከትሎ ለትችት ያጋለጡን የበታች አመራሮች ናቸው የሚል ወቀሳ አልፎ አልፎ መቅረብ ጀምሯል። በጠቅላይ ሚኒስትሩ የሚመራው የኦሮሞማ አገዛዝ በህዝብ ላይ ያደረሰ ያለው ማነት ተኮር ጥቃትን አጠናክሮ ለመቀጠል የተለያዩ ርምጃዎች እየወሰደ ሲሆን በተለይም የኦሮሞ ፖለቲካ ሊቃን ስልጣን ያዙትም ሆነ ከስልጣን ዙሪያ የተሰባሰቡ ስልጣኑና ጊዜኛን የሚሉ በተለያዩ አቅጣጫዎች በአማራ ህዝብ ላይ የሚያደርጉት የጥላቻ ቅስቀሳ የአማራ ህዝብን በጅምላ እስከመፍጀት የሚደርሱ ዘረኛ ቅስቀሳዎችን እያደረጉ ቢሆንም የፋኖ የትግል እንቅስቃሴ ተከትሎ በህዝብ ላይ የፈጠረው መነቃቃት ጫና ያሳደረባቸውና ራሳቸውን የሚወቅሱ ድምጾች መሰማት ጀምረዋል። ጠቅላይ ሚኒስትሩ ተረኛ የሚባል የለም በማለት ጊዜያችን ነው ተረኛንን በሚል እየተሰሩ ያሉ ብልግናዎች ህገወጥ ተግባራትና ማናለብኝነት ከጊዜ ወደ ጊዜ እየተበራከተ መምጣቱን ተከትሎ ከዚህ ቀደም ጥያቄ ቀርቦላቸው በምክር ቤት ያስተባበሉ ቢሆንም ጠቅላይ ሚኒስትሩና ጓዶቻቸው ዘረኛ አጀንዳ የሚደግፉና ከሚያራግቡ ማህበራዊ አንቂዎች አንዳንዶቹ በግልጽ ለዚህ ችግር ያጋለጡን የበታች አመራሮች ናቸው፣ በተለይም በአዲስ አበባ ዙሪያ ያሉ አመራሮች ጋብ ልካቷል ተረኛ አስብለውናል በማለት ወቀሳ መሰንዘር ጀምረዋል። በአማራ ህዝብ ላይ የጥላቻ ቅስቀሳ ከመያደርጉና የኦሮሞ ህዝብ ስልጣን ይዟል ስልጣኑን እንዳያጣ የተለያዩ ድርጊቶች ይፈጸሙ ብለው ይቀሰቅሱ ከነበሩ መካከል አንድ የሆነው ማህበራዊ አንቂና ጋዜጠኛ ኦሮሞን ተረኛ ነው ያስባሉ ያሉት በአንድ ወቅት ብልጽግና የሰበሰባቸው አርቲስቶች፣ አክቲቪስቶችና አትሌቶች ናቸው ውስኪ በጥይት ካልከፈተን የሚሉና ለምን አየኸኝ ብለው ሽጉጥ የሚመዙ የገንዘብ ምንጫቸው ህገወጥ የሆነው አካላት በማለት ህዝቡ የተማረባቸውን ድርጊቶች ችን በማንሳት እነዚህ በታች አመራር ባላቸው ላይ ትችት በመስንዘር የበላይ ያለውን አመራር ተጠያቂ ባለማድረግ አስተያየቱን ሰጥቷል። እነዚህ ሰዎች የማያቋርጥ ያልሰሩበት የገንዘብ ምንጭ አላቸው። ሰርተው አይደለም ገንዘቡን ያገኙት፣ በችሮታ ነው ገንዘቡን ያገኙት እና ገንዘባቸውን እንዴት ማጥፋት እንዳለባቸው እራሱ አያውቁም። ሲጠጡ ነው የሚያድሩት። ውስኪ ጠርሙስ በጥይት ካልከፈትን ብለው ውስኪ በጥይት ለመክፈት የሚተኩሱ ሰዎች ናቸው። ሌሊቱን በሙሉ ከተማ ሲበጠብጡ የሚያድሩ ሰዎች ናቸው። ይሄ ምንም ግነት አይደለም። የፋኖ እንቅስቃሴ ከመጀመሩ በፊት እንዲህ አይነት አስተያየቶች በይፋ ሲደመጡ ያልተሰማ ቢሆንም በአሁኑ ወቅት ህዝቡ በተንገሸገሸው የአገዛዙ ዘረኛ እርምጃና ተረኝነት ሳቢያ እየደረሰ ያለውን ወቀሳ አቅጣጫ ለማስቀየስ ተጠያቂዎች እነከሌ ናቸው ለማለት የታለመ እንደሆነ አንዳንዶች አስተያየት እየሰጡ ነው። አብይ አህመድና ጓዶቹ ስልጣን ላይ ከመውጣታቸው በፊት የኦሮሞ ህዝብ የሚደርስበትን ችግር በአደባባይ በመናገር በማህበራዊ ሚዲያ አስተያየት ትሰጥ የነበረችው ሀና ዋቅቶላ አንድ የኦሮሞ አርቲስት መጠጥ ቤት በተነሳ ጸብ መሳሪያ ተኩሶ ካመለጠ በኋላ አማራ ነው እንዲያረገኝ ብሎ ብትንትኑ የወጣውን የመኪና ፎቶ አያይዞ በፌስቡክ ለጥፏል በማለት እነዚህና መሰል አንዳንድ አርቲስቶች በየውስኪ ቤቱ መሳሪያ እየተማዘዙ መደባደብ ከጀመሩ ቆይተዋል። አንድ የድሮ አትሌት ያሁን ከፍተኛ ባልሀብት ሌሊት ሌሊት ቤቱ ሲገባ እየረበሸና መሳሪያ እየተኮሰ ሲረብሽ ጎረቤቶቹ እንደከሰሱት ከዚህ ቀደም ሰምተናል እና ምን ለማለት ነው ጥጋባችሁን በልክ አድርጉት ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል መጽሐፉ ማለት አስተያየቷን በማህበራዊ ገጽ ያሰፈረች ሲሆን ዛሬም በጥላቻ ቅስቀሳ ከዚህ ቀደም ስሙ ይጠቀስ የነበረውን ጋዜጠኛ አስተያየት በማጋራት ቀደም ሲል የሰጠችውን ሀሳብ አጠናክራለች። እና አየኸኝ ብሎ ሽጉጥ ሰው የሚተኩስ ስለ እኔን ያወራኸው ገና ለገና በሀሳብ ብሎ በሽጉጥ ሰው የሚያስፈራራ ከተማ ውስጥ ትራፊክ ፖሊስ ለምን አስቆመኝ ብሎ ጠመንጃ አውጥቶ 3 ካርታ ጥይት መንገድ ላይ እያርከፈከፈ የሚጨርስ ሰው ነው የበዛው። ከዛ እነዚህ ሰዎች ደግሞ ወጥተው የሆነ ነገር ሲፈጠር እኛ ኦሮሞ ስለሆንን ነው ከሌ ሊያጠቃን ፈልጎ ነው ከሌ እንደዚህ ነው ምናምን የሚል እንትን ያወራሉ። እና ባጭሩ ኦሮሞ ተረኛ እየተባለ ያለው
ኦሮሞን ተረኛ ያስባሉት ያሉት እነዚህ ሰዎች ናቸው። ይብረ ዶክተር መርጃምጭ ነው። በእስራኤል ቴል አቪቭ ከተማ በአፍቃሪ የኤርትራ መንግስትና ተቃዋሚዎች መካከል በተካሄደ ግጭትም የፖሊስ አባላትን ጨምሮ በርካታዎች ጉዳት እንደደረሰባቸው ተሰማ። እስራኤሉም የብር ራዲዮ ተባባሪ ዘጋቢያችን ሞላ ቀስቀስናም ጋዜጠኛ ዳዊት ጀግኔ ከላኩል መረጃም ለማወቅ እንደተቻለው የተለያየ ቀለም ያለው ቲሸርት የለበሱ የኤርትራ መንግስት ደጋፊዎችና ተቃዋሚዎች ዛሬ በቴል አቪቭ ከተማ በሚገኘው የኤርትራ ኤምባሲ ሊካሄድ በታቀደው አመታዊ የኤርትራውያን ፌስቲቫል ላይ ጎራ በመለየትም ባስነሱትም ግጭት በትንሹ ወደ 170 የሚጠጉ ሰዎች ጉዳት የደረሰባቸው ሲሆን ለሕክምና አገልግሎት ወደ ሆስፒታልም በርካታዎችም ተወስደዋል። የእስራኤሉ ዋይኔት ሚዲያም በገለጸው የከተማው ፖሊስም አመጻውን መቆጣጠሩን ገልጾ የሁከቱ መጠን አስገራሚ ነው ብሎታል። በግጭቱ ላይ ከተሳተፉ እና ጉዳት ከደረሰባቸው መካከል አብዛኞቹ ህጋዊ የመኖሪያ ፈቃድ የሌላቸው በመሆኑ ወደ ሐኪም ቤት ከመሄድ ቁስላቸውን ይዘው ከአካባቢው መሰወር መምረጣቸውም ተዘግቧል። በአካባቢው የተፈጠረው ግጭትም ያሰጋው የእስራኤል ፖሊስም ገዳይ ጥይት ለመተኮስ መገደዱም ከፖሊስ በኩልም ከ40 በላይ አባላቱም ሳይቆስሉ እንዳልቀረም ከ20 በላይ ተቃዋሚዎችም በጽኑ መቁሰላቸውን የጠቀሰው የእስራኤሉ 13 ቻናል ቴሌቪዥን በእርስ በርስ ግጭቱም ተጎድተው አጠገብ ላጠገብ የወደቁትን ተቃዋሚዎችና ደጋፊዎችን ወደ 7 ሆስፒታሎችም መወሰዳቸውም ገልጿል። ባልተለመደ ሁኔታ በአውሮፓና በካናዳ ከተሞችም በኤርትራውያን አመታዊ ፌስቲቫል ላይ የማስተጓጎል ጥረትም የሚያደርጉትም ወገኖችም እንደ ኤርትራ ዲፕሎማቶችና ከፍተኛ ባለስልጣናት እምነትም ኤርትራውያንና የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ተቃዋሚዎች ሳይሆኑ ህወሓትም አሰልጥኖ የላካቸው ናቸው የሚል ብርቱ የተቃውሞ አስተያየትም ሲሰነዘሩም ተስተውለዋል። በውጭው ዓለም ኢትዮጵያዊ አሻራና መለያ ያለው ጎዳናም እንዲሰየም ካደረጉ ታላላቅ ከተሞች መካከል ቀዳሚ የሆነችው በአሜሪካም ካሊፎርኒያ ግዛት የምትገኘው የሎስ አንጀለስ ከተማ መጪው የኢትዮጵያን ዘመን መለወጫን ምክንያት በማድረግ በትንሿ ኢትዮጵያም ጎዳና ላይ ላለፉት 21 ዓመታትን ሲካሄድ የቆየውን የጎዳና ላይ ባህላዊ የኢትዮጵያን ፌስቲቫልን እሁድ መስከረም ወይም ሴፕቴምበር 10 2023 ከእኩለ ቀን እስከ ምሽት 8 ፒኤም በደማቅ ለማክበር መሰናዷን አጠናቃለች። ይህ የማይቀርበትም ኢትዮጵያዊነት የተላበሰም የዘመን መለወጫ ዋዜማ ፌስቲቫልን ታዋቂው የሊጋባው የባህል ቡድን መድረኩን ያደምቁታል። በለቱም የተለያዩ አዝናኝ ቁም ነገር አዘልና አስተማሪ ትርኢቶችም ይካሄዳሉ። በትንሿ ኢትዮጵያ ወይም ሊትል ኢትዮጵያ ጎዳና ላይ የሚገኙ በርካታ የኢትዮጵያን ሬስቶራንቶችና የንግድ ተቋማት እንግዶቻቸውን ለማስተናገድ የዘመን መለወጫ ዋዜማ ሰው ይበለን ብለዋል። እለቱም የኢትዮጵያዊነትም ከፍ ብሎ የሚቀነቀንበትም የሚወደስበት በመሆኑ እርሶና መላው ቤተሰቦም የዘመን ለወጫ ዋዜማም በአልናም የ22ኛው የትንሿም ኢትዮጵያ አመታዊ የጎዳና ላይ ባህላዊ ፌስቲቫል ታዳሚ እንዲሆኑ በክብር ተጋብዘዋል። ለበለጠ መረጃም በስልክ ቁጥር 3106343030 3104379567 ወይም 3234491235 መደወል ይችላሉ። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብ ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ። የህብ ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብ ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ለወትሮ ሁሉ የህብ ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።